Teknik mühendisinaw yaqanabere abron yemishal. Melkam mishit ahun yesaatun yalem zena. እንደምን አመሽታችኋል? እኔም እንኳን ለብራና ትንሳኤ አደረሳችሁላለሁ አዲስ አበባ ነኝ። የዩናይትድ ስቴትስ ምክትል ፕሬዝዳንት ማይክ ፔንስ ወደ እስያ ፓሲፊክ ውቅያኖስ አገሮች በመጓዝ ላይ መሆናቸው ተነገረ። ምክትል ፕሬዝዳንቱ ይህን ደቡብ ኮሪያን ያካተተ ጉዞ የሚያደርጉት በኮሪያ ባህረ ገብ መሬት አካባቢ ያለው ውጥረት ባየለበት ወቅት መሆኑን ይታወቃል። ነገ እሁድ ደቡብ ኮሪያ የሚገቡት ምክትል ፕሬዝዳንት ፔንስ በዚህ በአስር ቀን ጉብኝታቸው ጃፓን፣ ኢንዶኔዥያ፣ አውስትራሊያ እና ሃዋይም ጎራ ይላሉ። ለምክትል ፕሬዝዳንቱ የመጀመሪያቸው በሆነው የፓሲፊክ አገሮች ጉብኝትም የሰሜን ኮሪያን ወታደራዊ ትንኮሳ ጨምሮ ከየአገሮቹ መሪዎች ጋር በንግድ፣ በኢኮኖሚና በደህንነት ጉዳዮች ላይም እንደሚወያዩ ታውቋል። የአፍጋኒስታን ባለስልጣናት ባለፈው ሐሙስ የአሜሪካ የቦምብ ጥቃት የሞቱት ሰዎች ቁጥር በ3 ጥፍ አድጓል ይላሉ። ባለስልጣናቱ እንደገለጡት የአማጽያኑ ሟቾች ቁጥር ባለፈው አርብ ከተዘገበው 36 ወደ 92 ከፍ ብሏል። ቁጥሩ አሁንም ሊጨምር እንደሚችል ነው ባለስልጣናቱ የሚናገሩት። ከሰለባዎቹ መካከል ሲቪሎች ወይም ወታደሮች ስለመኖራቸው ምንም የተገለጠ ነገር የለም። ፕሬዝዳንቱ አሽራፍ ጋኒ እንደገለጡት ከሆነ የአፍጋኒስታንና የዩናይትድ ስቴትስ ኃይሎች ናቸው ጥቃቱን በመተባበር ያካሄዱት። የቀድሞው የአፍጋኒስታን መሪ አሚር ካርዛይ ግን ድርጊቱን አርሜኒያዊ ብለውታል። ሶሪያ ውስጥ በብዙ መቶዎች የሚቆጠሩ መንገደኞችን ጭኖ ይጓዝ በነበረ አውቶቡስ ላይ ዛሬ ቅዳሜ የደረሰ ፍንዳታ ለአያሌ ሶሪያውያን ሞትና መቁሰል ምክንያት መሆኑ ተነገረ። ሶሪያውያኑ ከሁለት መንደሮች ማለትም ከፎዋ እና ከካፍራያ ወደ አሌፖ ለመዛወር ስምምነት ከተደረሰ በኋላ በጉዞ ላይ እንደነበሩ ነው ፍንዳታው በእነዚህ በአብዛኛው ሻያቶች በሆኑ ተጓዦች ላይ ሊደርስ የቻለው ሲል ዋና ቢሮው ብሪታንያ የሆነው የሶሪያ መብት ተከራካሪ ቡድን አስታውቋል። የሶሪያው መንግስታዊ ቴሌቪዥን ይፋ ያደረገው ራሽዲን ከተማ ውስጥ የ22 ሰዎች ሞትን ነበረ። የብሪታንያው የሰብአዊ መብት ተከራካሪ በበኩሉ ግን ሟቾቹ 24 መሆናቸውና ፍንዳታውም መኪና ላይ በተጠመደ ቦምብ የደረሰ እንደሆነ አመልክቷል። ሰሜን ኮሪያ የቀድሞውን መስራች መሪ ያገሩት ማለት ነው የኪም ኢልሶንግን መታሰቢያ አመታዊ በዓል በከፍተኛ ወታደራዊ ትርኢት እና ሰልፍ ዛሬ ቅዳሜ አክብራለች። የወቅቱ መሪ ኪም ጆንግ ኡን አያት የሆኑት ኪም ኢልሶንግ ከ46 አመታት ኮሙኒስታዊ አገዛዝ በኋላ ነው እንደ አውሮፓ አቆጣጠር በ1994 ዓመተ ምህረት የሞቱት። ሰሜን ኮሪያ ብቃቴን ያሳየልኛል ያለችውንና እጅግ በርካታ ወታደራዊ ትርኢት የታየበትን ይህን በዓል ያከበረችው የሚሳኤል ሙከራ ለማድረግ በተነሳሳችበትና ይልቁንም የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ ለክና አስገባታለን ብለው በፈከሩባት ወቅት መሆኑ ይታወቃል። በመጨረሻም ቱርክ ከወቅታዩ ምክር ቤታዊ አስተዳደር ወደ ፕሬዝዳንታዊ አመራር ለመሸጋገር ተፈልግ እንደሆነ ነገ እሁድ ውሳኔ ህዝብ እንደምታደርግ ተነገረ። ይሄ ውሳኔ ህዝብ ከጸደቀ ቱርክ አምባገነናዊ አስተዳደር ይሰፍንባታል የሚሉም አሉ። ሬፈረንደሙ ማለትም ውሳኔ ህዝቡ ከሚደግፉት አንዱ ፕሬዝዳንቱ ናቸው። ፕሬዝዳንት ሪሴፕ ታይፕ ኤርዶጋን ታዲያ አገሪቱ በዚህ ውሳኔ የተረጋጋና ጠንካራ ኢኮኖሚ ይኖራታል ይላሉ። አርማጮች ለሰዓቱ ተዘናጋጀው ዜና በዚህ አበቃ። አዲስ አበባ ነኝ። የሰዓቱን የዓለም ዜና አደመጥን። አድማጮች የምትከታተሉት በ1922 እና 25 ሜትር ባንዶች ከዋሽንግተን ዲሲ የአሜሪካ ድምፅ ራዲዮ ጣቢያ የአማርኛ ቋንቋ አገልግሎት የሚተላለፈውን ስርጭታችንን ነው። ስርጭታችን እስከ ምሽቱ 4 ሰዓት ይቀጥላል። በቅድሚያ ውይይት። ሳምንታዊው የቅዳሜ ምሽት ውይይት ገዢው ፓርቲ ኢህአዴግና ተቃዋሚ ድርጅቶች ተቀምጠው ለመደራደር ባላቸው እቅድ መሰረት የቅድመ ዝግጅት ውይይት ሲያካሂዱ ከቆዩ በኋላ መድረክና ሰማያዊ ፓርቲ ከድርድሩ ራሳቸውን እንዳገለሉ ያስታውሳል።
የተቀሩት ተቃዋሚ ድርጅቶች ግን በድርድሩ ስነ ምግባር ዙሪያ ለስምንተኛ ዙር ሲነጋገሩ ከቆዩ በኋላ ስምምነት ላይ መድረሳቸውና ልዩነቶቻቸውንም ማስመዝገባቸውን አሁን የሚጠብቁትም የዋናውን ድርድር መጀመር መሆኑን ዘዝራ የሳምንቱ ውይይት አዘጋጅ አዳነች ፍሳሐየን የመላው ኢትዮጵያ አንድነት ድርጅት ተቀዳሚ ምክትል ፕሬዝዳንት አቶ አሰፋ ሀብተወልድን የመድረኩ ሊቀመንበር ፕሮፌሰር በየነ ጴጥሮስንና እንዲሁም የኢትዮጵያ ዲሞክራሲያዊ ፓርቲ ኢዴፓ የማዕከላዊ ኮሚቴ አባል አቶ ልደቱ አያሌውን ጋብዛ ያወያየችው ለምሽቱም የውይይቱን የመጀመሪያ ክፍል ይዛቀርባለች። አቶ አሰፋ ሀብተወልድ የመላው ኢትዮጵያ አንድነት ድርጅት ተቀዳሚ ምክትል ፕሬዝዳንት ለጊዜውና ለትብብሩ በጣም እናመሰግናለን። አሁን እንግዲህ ከኢህአደግ ጋር ሊደረግ የታቀደው ድርድር ሂደት ምን ላይ እንደደረሰ ቢያብራሩልን። ጥሩ። በመጀመሪያ ደረጃ ጥያቄ ስለቀረበልኝ ከልብ አመሰግናለሁ። አሁን ባለንበት ደረጃ ኢህአደግና በድርድሩ የተሳተፉ ተቃዋሚ ፓርቲዎች በአጠቃላይ በድርድሩ ስነ ምግባር ላይ ለስምንት ዙር ተደራድረናል። አሁን በመጨረሻው ስምምነት ላይ ተደርሶ ልዩነትን ያለን አስመዝግበን ባለፈው ተጠናቋል። ወደፊት እንግዲህ ዋና ድርድር ውስጥ ይገባል ብለን ነው የምናምነው። እዚህ ላይ ነው ያለነው። የተስማማችሁበትና ልዩነታችሁን እንግዲህ አጠራ አድርገው ቢያብራሩልን። ለምሳሌ በስነ ምግባሩ አሰያይም ርዕስ ላይ ተስማምተናል። በዓላማው ላይ ተስማምተናል። ታዛቢዎች ላይ ተስማምተናል። በንግግር አቀራረብ፣ በቦታ፣ በበጀት ታዛቢዎች እንዴት ይሆናሉ፣ ለምሳሌ የውጭ የሀገር ውስጥ ታዛቢ፣ የሚዲያ አጠቃቀም፣ በእነዚህ ላይ ሁሉ ተስማምተናል። በአጠቃላይ በአራት ዋና ዋናና በ12 ንዑሳን ነጥቦች ላይ የተመለከተ የድርድር ስነ ምግባር የያዘ ያው ቴክኒካሊቲውን በሙሉ ተስማምተናል። ምን አይነት ስምምነት ነው የደረሳችሁት? ከስነ ምግባር አንጻር አጠር አድርገው ቢያስረዱን። ከስነ ምግባር አንጻር የደረስነው እያንዳንዱ ተናጋሪ እንዴት ንግግሩን ማቅረብ እንዳለበት፣ መድረኩን ማን መምራት እንዳለበት፣ ታዛቢዎች እንዴት መቀመጥ እንደሚገባቸው፣ ምን ላይ መተቸት እንደሚገባቸው፣ ሚዲያ የሚገለጽላቸው እንዴት እንደሆነ፣ በአጠቃላይ እነዚህን በመሳሰሉት ነው። በዓላማውም ላይ ዓላማው በአጠቃላይ ለሰላማዊ ፖለቲካዊ ትግልና በድርድሩ የዚችን ሀገር ችግር የምንፈታበትን ሁኔታ የሚያስገነዝብ ሆኖ በእነዚህና በመሳሰሉት ላይ ተስማምተናል። ያለያያችሁስ? በጣም አለያይቶን የነበረው አንደኛው ርዕሱ ነበር። ርዕሱ በመጨረሻው ተስማምተንበታል ሙሉ በሙሉ። አሁንም እንደ ልዩነት ሆኖ የነበረው ነጻ አደራዳሪ ነበረ ፖለቲካ ፓርቲዎች የሚሉት። በገዢው ፓርቲና በተወሰኑ ፓርቲዎች አካባቢ ደግሞ ከኛ ውስጥ በዙር ድርድሩ ይካሄድ ነበረ። እነዚህን ሁሉ ሁኔታዎች አቻችለን በባይላተራል ደረጃ የተለያየን ፓርቲዎች ከገዢው ፓርቲ ጋር እንደራደርም የሚል ነበረ። በመጨረሻ ግን ሰፊ ውይይት ከተደረገ በኋላ ከኛ መካከል የሚመረጥ አደራዳሪ ወይንም ሰብሳቢ ሚናው በጣም ከፍተኛ ያልሆነ ገዢውን ፓርቲና ተቃዋሚ ፓርቲዎችን ከኛ ውስጥ ሰው ተመርጦ እንዲያደራድር ነው ስምምነት ላይ የተደረሰው። ከእያንዳንዱ ፓርቲ ቋሚ ተደራዳሪዎች አሉ። ከነዚህ ፓርቲዎች በምርጫ ሶስት ሰዎች ያህል አንድ ዋና አደራዳሪ ሆኖ እንደ ሰብሳቢ ሆኖ ያገለግላሉ። ቋሚ ነው፣ ተዘዋዋሪ አይደለም ወይንም በፈረቃ አይደለም። አቶ አሰፋ ሀብተወልድ በድርድሩ ለመሳተፍ የወሰናችሁበት ምክንያት ምንድን ነው? በድርድሩ ላይ ለመሳተፍ የወሰንነው በአጠቃላይ ስንመለከት የኢትዮጵያ ረጅም የመንግስትነት እድሜ ውስጥ ሰላማዊ የፖለቲካ ስርዓት ወይንም ደግሞ በምርጫ እና በፓርቲዎች መፈራረቅ የተያዘ ስልጣን እስከ ዛሬ የለም። አሁን ባለው ሁኔታ እና ዓለም ከደረሰበት ሁኔታ ኢትዮጵያችንም የሰላማዊ ፖለቲካ በምርጫ እና በስልጣን መፈራረቅ ተቃዋሚ ፓርቲ እና ገዢ ፓርቲዎች በሰላማዊ ስነስርዓት ስልጣን የሚፈራረቁበትን ሁኔታ ይገኝበታል ብለን ነው ወደዚህ ድርድር የገባ ነው። በአጠቃላይ ድርድሩ የሀገር ችግር በጥቅልም ሆነ በዝርዝር በሰለጠነ ዘዴ ይፈታል ብለን ገምተን ነው የገባ ነው። የሀገራችንንም የፖለቲካ ታሪክ ወደ ሰለጠነ የፖለቲካ አካሄድ ለመቀየር ይረዳናል የሚል ግምት አለን። በተለያየ ሁኔታ እና አካባቢ ያሉ የህዝባችን ጥያቄዎችና የተወሳሰቡ ችግሮችን በዚህ ድርድር ከሞላ ጎደል ይፈታሉ ብለን እናምናለን። ገዢው ፓርቲ በዚህ በስነ ምግባር መግቢያውና በየአጋጣሚ በሀገራችን ጉዳይ ከሰማይ በታች የማንደራደረው ነገር የለም የሚልም ቃል
ከፍተኛ ባለስልጣናቱ በመስማታችን እነዚህ ሁሉ ተስፋ አድርገን ሰላማዊ ፖለቲካ በዚህ ሀገር ላይ ይሰፍናል ብለን ገብተናል። ከሁሉ በላይ ደግሞ ክቡር ሀገሪቱ ፕሬዝዳንትና ክቡር ሀገሪቱ ጠቅላይ ሚኒስትር ይህንን የነበረው ሀሳብ በየአጋጣሚ ለምሳሌ ፓርላማ ውስጥ እስቲ ወይንም ሪፖርት ያቀርቡ በዛግሙ ስለገለጹ መስፋተሱ ጉዞውን በሀቅ የምንከታተል ከሆነ የተሻለ የፖለቲካ ሂደትና ሰፋ ያለ የፖለቲካ ምህዳር በሀገራችን ይሰፍናል ብለን በመገመት እና በመተማመን ገብተናል። እንግዲህ ሁሉም ነገር ወደፊት ከድርድሩ ነው የሚገኘው። ወደፊት ረጋ ብለን እናያለን። ይህንን ሁሉ ሌላው ምንድን ነው በሀገራችን ሰላማዊ ፖለቲካ ማራመጃው ድርድርና ድርድር ብቻ ነው ብለን ገምተናል። ገዢው ፓርቲም ደግሞ በዚህ ዘመን በተለይ አሁን ካለው የህዝብ መነሳሳት አኳያ የፖለቲካ አቋሙን ካለሳለሰ መሳተፉ ውጤት ይኖረዋል የሚለው ግምታችን በጣም ከፍተኛ ስለሆነ እንግዲህ ገብተንበታል። ለሰለጠነ ፖለቲካ ደግሞ መደራደር፣ መነጋገርና ትምምን መፍጠር ለፖለቲካ በተለይም ደግሞ ለተረጋጋ ፖለቲካ ትክክለኛ ዘዴ ነው ብለን እነዚህን ሁሉ በመተማመን ገልጸናል። እንግዲህ ከድርድሩ የምትጠብቁት ነገር ምንድነው የሚል ጥያቄ ላቀርብ ነበር። በሰፊው የዘረዘሩት መሰለኝ እዚህ ላይና የቀራል ለሚሉት ካለ እንግዲህ ቢጨምሩበት። በድርድሩ እጅግ ብዙ ነገሮችን እንጠብቃለን። በአሁኑ ጊዜ ኢትዮጵያችን ውስጥ በተለያየ ክልሎችና አካባቢዎች ያሉት የህዝብ ችግሮች ሰላማዊና ዴሞክራሲያዊ በሆነ መልክ እንዲፈታ እንፈልጋለን። ይህንንም ደግሞ በተለይ በሰላማዊ መልክ የተደራጀን ፖለቲካዎች በሰላማዊ መንገድ ከገዢ ፓርቲ ጋር አስፈላጊም ከሆነ ከህዝብ ጋር እንደገና ደግሞ ገዢ ፓርቲ ከማናቸውም በፖለቲካ ተደራጅቶ በሀገርም ውስጥ ሆነ በውጭ ይኖራል፣ በኢትዮጵያችን ጉዳይ ያገባናል የሚሉ ሁሉ እንዲደራደሩ ፍላጎታችን ነው እና የዳበሩ ሀገሮች ኤክስፒሪየንስ ይህንን ነው የሚያመለክተው። ድርድር ደግሞ ግጭትና መሰል ችግሮችን ማስወገጃ ዘዴ ነው። ግጭትን በግጭት ጦርነትን በጦርነት መፍታት የተቻለበት ጊዜና ምሳሌ ማግኘት አንችልም። ማናቸውም ግጭት በድርድርና በሰላማዊ መንገድ ስለሚፈቱ የኢትዮጵያ መንግስትም ወይንም የኢህአዴግ መንግስት ይህንን አጥኖ ትክክለኛ የሆነ የድርድር ስነ ስርዓት ውስጥ እንዲገባ ነው የምንፈልገው። ለሀገራችን ሰላም፣ ለሀገራችን ልማት፣ ለሀገራችን እድገትና ብልጽግና ከዲሞክራሲ ጋር በተጣመረ ሁኔታ አንድ ትልቅ ግብ ላይ እንደርሳለን፣ ለትውልድም አንድ ትልቅ ነገር እና የረጋ የፖለቲካ አካሄድ እንፈጥራለን ብለን ተስፋ በማድረግ ነው እዚህ ውስጥ የገባ ነው። በመጨረሻ ግን አንድ ጥያቄ፣ እንግዲህ ማንኛውም የፖለቲካ ድርጅት መስርቶ ሲንቀሳቀስ ውሎ አድሮ ስልጣን ይዞ ለሀገሪቱ ይበጃል የሚለውን በእነሱ እይታ ለማምጣት እንደመሆኑ መጠን በተናጠል የሚደረጉ ትግሎች ትንሽ ከበድ ሊሉ ስለሚችሉ በህብረት ተቃዋሚ ፓርቲዎች አንድ ጠንካራ ድርጅት መስርተው ለመንቀሳቀስ ቢችሉ የሚለውን ጥያቄ እንዴት ያዩታል? ይሄ በጣም ትክክለኛ ጥያቄና መሆንም የሚገባው ነው። ኢትዮጵያ ውስጥ የመድብለ ፓርቲ ወይንም ደግሞ የተለያዩ ፓርቲዎች አካሄድ ጉዳይ ከጥንት ጀምሮ የመጣ ባህል ባለመሆኑ ፓርቲዎች ይመሰረቱና እንደ አካባቢ ይመጡና የሚከተሉትም ርዕዮተ ዓለምና ፍልስፍና የተቀራረበ ሆኖ በዳበረ እውቀትና በሰለጠነ ዘዴ ባለመያዙ መለያየት ይመጣል። በአሁኑ ጊዜ ለምሳሌ የእኛ ፓርቲ መያድና ሰማያዊ ፓርቲ በትብብር መስራት ጀምረናል። በግልጽ ወደፊት ደግሞ ሌሎች ፓርቲዎች እኛ ጋር እንደሚመጡና አንድ ላይ እንደምንሰራ ተስፋ እናደርጋለን። የፖለቲካ ጉዳይ በጣም ሴንሲቲቭ ስለሆነ ቀስ በቀስ መቀራረብ ይመጣል ብለን ተስፋ እናደርጋለን። አሁን እኛ ሁለታችን የጀመርነው ውስጥ ሌሎች ይገባሉ ብለን ተስፋ እናደርጋለን እና በህብረት መስራት በጣም ተገቢ ነው። ነገር ግን እስከዛሬ ሊሆን አልቻለም በልዩ ልዩ ምክንያት ኢትዮጵያ ውስጥ። ወደፊት ግን የህዝብ ጥያቄም ስለሚሆን በስርዓት ይሆናል ብለን እንገምታለን። በምን መልክ ነው አሁን አብራችሁ የምትሰሩት ከሰማያዊ ፓርቲ ጋር? ከሰማያዊ ፓርቲ ጋር የደረስንበት የትብብር ውል ላይ ነው። አቋማችን እንዳለ ነው። አንድ በሚያደርጉ ነገሮች ላይ እንሰራለን። በሌሎቹ ነገሮች ላይ ደግሞ እየተመካከርን አሰራራችንን አንድ ላይ እናካሄዳለን። ለምሳሌ ህዝባዊ ስብሰባ ሰማያዊ ቢኖረው መያድ ተሳታፊ ነው፣ መያድ ቢኖረው ሰማያዊ ተሳታፊ ነው። ወደ ክልሎች እና ወደ ዞኖች፣ ወደ ወረዳዎች ዴሌጌሽን ወይንም ደግሞ የፕሮፓጋንዳ ስራ የሚሰሩ
አባላት በመንልክበት ጊዜ ይሄንንም ሁሉ በተጣመረ ሁኔታ ነው መንሰራው። ዋናው ነገር ቀስ በቀስ አስተሳሰብን አዋህደን ፖለቲካ ፓርቲያችንን አንድ ለማድረግ ነው እና ይሄ ረጅም ጊዜ ወይንም ደግሞ እንደ አጋባባችን አጭር ጊዜ ይፈጃል ብለን እንገምታለን እና አስተሳሰብን በጋራ እየገነባን ያለነው ትልቁ ጥያቄ ይሄ ነው። እሺ እንግዲህ አቶ አሰፋ ሀብተወልድ ወደ ማገባደድነንና እስካሁን ያልተጠቀሰ ለመናገር የሚፈልጉት ነገር ካለ? በኢትዮጵያ እንግዲህ ለረጅም ዘመናት ልምዳችን ጦርነት ብቻ ነው። አንዱ አንዱን በጦርነት አስወግዶ ስልጣን ይዛል። ስልጣኑን ወይንም በሌላ መልክ በህዝብ ላይ ይጭናል። ካሁን በኋላ ኢትዮጵያችን በምንም ምክንያት በገዢ ፓርቲም ሆነ በሌላ አገባብ በሰላማዊ መንገድ እንጂ በምንም መልክ ስልጣን ህዝብ ላይ በውጊያና በመሳሰሉት ነገሮች የመጫኑ ነገር የሚያዋጣ አይደለም። ለዚህም ደግሞ መፍትሄ እንዲሆን መንግስት በውጪም ካሉት በልዩ ልዩ ምክንያት ተበደለናል ከሚሉትም ጋራ በወደ ሰፊነት ተነጋግሮ አገራችን ላይ የሰላማዊ ፖለቲካዊ ትግል ብቻ በምርጫ በመሸናነፍ እንዲሆን ምኞታችንም ነው ፍላጎታችንም ነው። መያድ ይሄንን ነው የሚተገብረው። መያድ ከተመሰረተ ወደ 24 አመቱ ነው። በዚህ እድሜ ሰፊ ልምድ አዳብሯል። በአሁኑ ጊዜ አባላቶቻችንን በማስተማር ጭምር ሰፋ ወዳለና አድማሱ ወደ ሰፋ ምህዳሩም ወደ ሰፋ የፖለቲካ አካሄድ ውስጥ እየገባ ነው። አባላቶቻችንም እየጨመሩ በመማርና በመሳሰለው መልክ ፓርቲውን እያጠናከሩ ስለሆነ በዚህ አይነት እንቀጥላለን። ሰላማዊ የፖለቲካ ትግል ዕውቀት ላይ ተመስርቶ እንዲቀጥል ነው ምኞታችን። እሺ እንግዲህ አቶ አሰፋ ሀብተወልድ የመላ ኢትዮጵያ አንድነት ድርጅት ተቀዳሚ ምክትል ፕሬዝዳንት ለሰጡኝ ማብራሪያ በጣም አመሰግናለሁ። እኔም አመሰግናለሁ። ፕሮፌሰር በየነ ጴጥሮስ የኢትዮጵያ ፌደራላዊ ዲሞክራሲያዊ አንድነት መድረክ ሊቀመንበር ለትብብሮና ለጊዜው በጣም እናመሰግናለን። ተቃዋሚ ፓርቲዎች ከገዢው ፓርቲ ኢህአዴግ ጋር ድርድር ለማድረግ በታቀደው መሰረት መድረክ ሲሳተፍ ከቆየ በኋላ ከቅድመ ድርድሩ በአጠቃላይም ከድርድሩ መውጣቱን ተናግረዋል እና ለምንድን ነው መድረክ ይህን ውሳኔ የወሰደው? በመጀመሪያ ነገር ኢህአዴግ እደራደራለሁ ብሎ አልቀረበም። ውይይትና ክርክር እንዲደረግ ፈልጋለሁ ብሎ ነው ጥሪ ያደረገው። እኛ ደግሞ ሁኔታው ድርድር የምጠይቅ እንጂ እንዲሁ ውይይትና ምክክር ክርክር የሚባለው አካሄድ ኢትዮጵያ ያለችበትን ሁኔታ አይመጥንም በማለት ድርድር እንዲገባ ከፍተኛ ጥረት ያደረግነው እኛ ነን እና በአሁኑ ጊዜ ኢህአዴግ ከጠራውና ካቀናጀው ሂደት ውስጥ ራሳችንን ለማግለል የተገደድ ነው። ከአንድም በላይ ምክንያቶች ነው። አንደኛ ኢህአዴግ የሀገር አቀፍ የፖለቲካ ፓርቲዎች የተባልነውን ወደ 21 የሆነውን ጠርቶ አካሄደው በዚህ አይነት ነው የሚለው አካሄድ የማያስኬድ ነው። አካሄዱ ላይ ለውጥ እንዲደረግ ያቀረብነው ጥያቄ ተቀባይነትም አላገኘም። ሁለተኛ ለድርድሩ ራሱ አስተማማኝ ሁኔታ መፈጠር አለበት። ኢህአዴግ ምንም ድርድርም ውይይትም እኛንም መሰብሰብም ሳያስፈልገው እርምጃ በመውሰድ የህዝቡን አመኔታ ማግኘት አለበት። በዚህ በምናደርገው ስብሰባ ላይ ወይም ሂደት ላይ ይህም ማለት መድረክ አሁን ወደ ዚሁ ኢህአዴግ ጥሪ ተቀብሎ የመጣው መሪዎቹ በታሰሩበት ሁኔታ ነው። በተለይ የመድረክ ምክትል ሊቀመንበር የሆነው ዶክተር መረራ ጉዲናንም በማያሳምንን ሁኔታ ይህንን ጊዜያዊ አስቸኳይ አዋጅን በመንተራስ ባሰረበት ሁኔታ ላይ ነው ወደ ውይይት የገባ ነው። ፖለቲካ ምህዳሩን በማደላደሉ ረገድ ማለት ነው የሚገኝ ውጤት ካለ በማለት ነው የቀረብ ነው። የአስቸኳይ ጊዜ አዋጁንም በማንሳት ከህዝባችን ጋር እየተገናኘን የምንናገርበትን ሁኔታ ይፍጠር ብለንም መልእክት አስተላልፈናል። ሁለት ወር በላይ በተገናኘንባቸው መካከል ኢህአዴግ ግን በማንኛውም የእምነት አስራጭ በሆኑ ሁኔታዎች ላይ እርምጃ ሳይወስድ በጣም በማቃለል ነው ሁኔታውን ሲይዝ የነበረው። ውጤት ያለው ሂደት ውስጥ ነው መሳተፍ የምንፈልገው እንጂ ውጤትም ሊያስገኝ በማይችል ሂደት ውስጥ መቆየት ስላልፈለግን ነው።
እንግዲህ መጀመሪያ ላይ አንስተው ነበር በህብረት 21 ድርጅቶች እንዲሁ አንድ ላይ መደራደርም እንዴት እንደሚቻል የሚል ጥያቄ አንስተው ነበርና መድረክ በምን መልክ እንዲካሄድ ነበር የፈለገው? መድረክ እንግዲህ አማራጮች አቅርቧል። አንደኛ በፖለቲካ ሜዳሩ መድረኩ ላይ ጎላ ያለ ሚና የሚጫወቱ ተቃዋሚ ፖለቲካ ድርጅቶችና የፖለቲካ ድርጅቶች ስብስቦች ይታወቃሉ። አንድም እንቅስቃሴ ሲያርጉም አይቶም አይታወቁ ሁሉ ናቸው አንድ ላይ የተጠሩት። የዚህ አይነት የህዝብ ብሶትን ይዞ ያንን ለመቅረፍ የሚንቀሳቀስ ድርጅት መቼም ወይም ድርጅቶች ከዛ ተለይተው መታወቅ አለባቸው። ስለዚህ ይህንን መንፈስ ይዘን መድረክና መድረክን የሚመስሉ ወይም የመድረክ አይነቱ ችግር ያለባቸው እንቅስቃሴያቸውም ኢትዮጵያ ፖለቲካ መድረክ ላይ ጎላ ብሎ የምታዩ እነዚህ ድርድሩን የምሩት የሚል አንድ አማራጭ አቀረቡ። እንደውም ከመድረክ ጋር አብረው ቢሆኑ በሚል ለምሳሌ ሰማያዊ ፓርቲንና የመላ ኢትዮጵያ ዴሞክራሲያዊ ድርጅት መኢአድን አብረን ከነሱ ጋር ብንሆን ነው ውጤት ያለው ድርድር ውስጥ ያደግን ማስገባት ይቻላል የሚል ሁሉ ሀሳብ አቅርቦ ነበረ መድረክ። ይሄ ሳይሳካ ሲቀር እንግዲህ ያው መድረክ ዋና አቋሚ ፓርቲ ነው በኢትዮጵያ ፖለቲካ ህይወት ውስጥ። ባለፈው ሁለት ዓመት ገደማ የተካሄደው ምርጫ ላይ እንኳን ውድድር ላይ ከኢህአዴግ ቀጥሎ ከፍተኛ እጩዎቹን ያቀረበ በፓርላማም እንደዚሁም ለክልሉ ግንባር ነው መድረክ። ዝም ብሎ አንድ ፓርቲ አይደለም፣ የአራት ፓርቲዎች ግንባር ነው። እና ስለዚህ ይሄ ዋና ተቃዋሚ ኃይልነቱ ሚና ሊታወቅለት ይገባል። ካልሆነ በጉባኤው ላይ አንዱ ፓርቲ የሚለው ሌላ እየተቃረነ እንዲሁ ጫጫታ የጨረባ ድግስ ነው የሚሆነው። እና ይሄ አካሄድ ለውጤት አያበቃንም። ሌላውን ማሳነሳችን አይደለም፣ ነገር ግን የዋና ተቃዋሚነት ሚናችንን ኢህአዴግም እንደዚሁ ሌሎችም ሀገር አቀፍ ፓርቲዎች ሁሉ ሊቀበሉትና በዚህ አካሄድ ላይ ብንስማማ መልካም ነው የሚል ከአንድም በላይ አማራጮችን ነው ያቀረብነው። ፕሮፌሰር በየነ ጴጥሮስ፣ ድርድር እንግዲህ ድርድር ነው። ድርድር ገና ከመጀመሩ በፊት በዚህ መልክ ከመለያየት ወይም ከመተው ይልቅ መድረክ ራሱን እንደ አብይ ፓርቲ ወይም ዋና ፓርቲ አድርጎ የሚያይ ከሆነ በድርድሩ ተሳትፎ እስከሚችለው ድረስ ዋናነቱን በተግባር እያሳየ ሌሎችን ለማስተባበር እየሞከረ በድርድር ሂደት እንደዚህ በችኩል ከማቋረጥ ይልቅ የሚቻለውን ጥረት አድርጎ በዋናነት የሚያየውን ራሱን ያለውን ብቃት በተግባር እያሳየ በበለጠ ማሰባሰብ የሚችልበት ሁኔታ አልነበረ? ይህንን ለማድረግ አቋማችን ያለንን ሁሉ አሟጠን ተጠቅመናል። እንግዲህ ዋናው ቁም ነገሩ ለድርድሩ እድል አልነበረም፣ አሁንም የለም። አሁንም ዝም ብሎ ቀልድ ነው። የኢትዮጵያን ሕዝብ ጉዳይ እንደው ዝም ብሎ አልባሌ ነው። ጥቅማ ጥቅሞችም ያገኘዋሉ ከነዚህ የሀገር አቀፍ ፓርቲ ከሚባሉቱ መካከል ኢህአዴግ የሚደጉሟቸውም አሉ። እነዚህን ደግሞ ለነገሮች እንዳይኳቸው አቅጣጫ እንዳይዙ እንዲሁ በመንጫጫት አንዱ ያለው ሌላኛው ጉዳዩ ይግባውም አይግባውም የዚህን ድርድርን ፋይዳ ምንነቱንም ነው በቂ ግንዛቤ የሌለው ስብስብ ሆነን ነው ያገኘ ነው። በጣም አዝናለሁ። ስለዚህ እኛ ከኢህአዴግ ጋር ስንደራደር ደግሞ በነገራችን ላይ የመጀመሪያ ጊዜያችን አይደለም። እስከማስታውሰው ድረስ ለሶስተኛ ጊዜ እንደዚህ መድረክ መገናኘቱ ነው ከኢህአዴግ ጋር። አዎ፣ ግን ለምን እየተቋረጠ ይኖራል ታዲያ? ሊገፋ የሚችልበት መንገድ መፈለጉ አይሻልም ወይ? ያ ይሄ እንግዲህ በእውነቱ ገዢው ፓርቲ የሚጫወተው ጨዋታ ነው። እኛ ለአመታት ያለፈ 10 አመት ሙሉ ቁጭ ብለን በፖለቲካ ምህዳሩ ዙሪያ እንደራደር እያል በጽሁፍ በደብዳቤ በምንሰጣቸው መግለጫዎች በተለያየ መንገድ በግንባርም ቀርቦ መነጋገር ስንችል ወደ ድርድር እንግባ የምለውን ሀሳብ እኮ ይዘን የቆየን ነን። ለዚህ ሀገር መልካም የፖለቲካ ህይወት ውስጥ ነው መግባት የሚቻለው በድርድር በንግግር እንደሆነ በመግባባት እንደሆነ መድረክ በቂ ልምድም አለው።
ግንዛቤውም ይሄ ነው። አሁን በዚህኛው ግንኙነት ለድርድር እድል የለም። ኢህአዴግ ጋር መደራደር አይቻልም፣ መስራት አይቻልም ከተባለ መድረክ ብዙ ልምድ አለው፣ ለመንግስትነት ይበቃል ብለውኛል። ሌሎች ደግሞ እንደዛ ላያዩት ይችላሉ። በእውነት ተቃዋሚዎች ተጠናክረው ከኢህአዴግ ጋር የሚወዳደሩ አይነት ለስልጣንም ሆነ ለምርጫም ሆነ የሚወዳደሩ አይነት ሆነው ተባብረው ጠንካራ ድርጅት ሊፈጥሩ የሚችልበት ሁኔታ ወይም እድል ያለ ይመስሎታል ኢትዮጵያ ውስጥ? እኛ እንግዲህ የምንለው ተፈጥሯል ነው። ተፈጥሯል አለ። የሚያስፈልገው የፖለቲካ ምህዳሩ ለሁሉም ተደራሽ የመሆን ጉዳይ እንጂ ተፈጥሯል ማለት መድረክ ማለት ሆኖ መድረክም ሌሎችም ጥረት የሚያደርጉ ፓርቲዎች አሉ። እሺ፣ እንግዲህ ፕሮፌሰር በየነ ጴጥሮስ ለሰጡኝ ማብራሪያ በጣም አመሰግናለሁ። እሺ፣ እኔም ለተሰጠኝ እድል አመሰግናለሁ። አድማጮች፣ ከአቶ ልደቱ አያሌው ጋር የተደረገው ቃለ መጠይቅ ደግሞ በመጪው ሰኞ ይቀርባል። ተከታተሉን። አድማጮች፣ አሁን የፕሮግራሙ ተከታታዮች ወደምትጠባበቁት በጽዮን ግርማ እየተዘጋጀው ለሚቀርበው ሳምንታዊው የሙዚቃ ቃና ልወስዳችሁ። የሙዚቃ ቃና ክርስትና እምነት ተከታዮች እንኳን ለፋሲካ በዓል ዋዜማ አደረሳችሁ። የተወደዳችሁና የተከበራችሁ የሙዚቃ ቃና አድማጮች እንደምን አመሻችሁ እንደምን ሰነበታችሁ? ካፈለን ለዛሬ ከኛ ጋር ያመሻል። እንግዳዎች የሚያከብሩት በዓል ነው። የምችለውን ነገር በማድረግ ነው የማሳልፈው። በጣም ከድሮ ጀምሮ እንግዲህ ደብረ ታቦር ያለው እናት አባቴ ጋር ግን ቤተክርስቲያን ከአባቴ ከእናቴ ጋር እንሄድ ነበር። እሱም በጣም ይናፍቀኛል። ያው የሆነ ስራ ስለነበረ ነው አሁን ጠራው እንጂ አንድ ያስኩት ፕሮግራም ነበረ ውጭ ሀገር፣ እንደዛ ነበር ስጠብቅ የነበረው ግን አልተሳካም። ዞሮ ዞሮ አሁን እንደ ማንኛውም ሰው ጥሩ ጊዜ እያሳለፍኩ እገኛለሁ። ጎንደር ቢሆን የበለጠ በጣም ደስ ይለኝ ነበረ። አዎ፣ እንደው የልጅነት በዓል አከባበርህን ብዬ ልጠይቅህ እየተንደረደርኩ ነበርና ብዙ ሰዎች ከቤተሰቦቻቸው ጋር የሚኖሯቸው የበዓል ጊዜ ሁሌም እንደ ትዝታ በጭንቅላታቸው ውስጥ ተቀምጦ ይቀራል። ከቤተ ክርስቲያን ባሻገር ደብረ ታቦር ቤተ ክርስቲያን ነበር የምሄደው ብለሃልና ከቤተ ክርስቲያን ባሻገር ምንድን ነው የበዓል ትዝታ ያለህ? እንደው ምግብም ሊሆን ይችላል፣ የመጠጡም የጭፈራውም የትኛው ትዝታ ነው በጣም የሚያደላብህ? እኔ በጣም ደስ የሚለኝ ሌሊት ላይ ተነስተን ምግብ የምንበላው ነው። በቃ በህይወቴ ሁልጊዜ አእምሮዬ ውስጥ ተቀርጾ የሚቀረው በጣም ደስ የሚለኝ የልጅነት ጊዜ። ብዙ ጊዜ ማታ ተኝተን ጠዋት ነው እንግዲህ የምንነሳው ትምህርት ቤት ለመሄድ ማለት ነው። በዚህ ሰዓት ግን ሲሆን ሌሊት ላይ ዶሮ ይበላል እና በጣም ሚስ የማደርገው በጣም የምወደው እንትን እሱ ነው። ከዛ በኋላ ቤተ ክርስቲያን መሄድ ነው። አባቴ ደግሞ ያው ቄስ ነው የነበረው እና አባቴ ቤተ ክህነት ስለሆነ ብዙን ነገር የሚያሳልፈው ከቤተ ክርስቲያን አካባቢ አልጠፋም እና በጣም የምወደው እሱን ነው። ሌሊት ተነስቶ ዶሮ መብላት፣ ቁላሉን፣ ሁሉ ነገር ብቻ በልጅነት የምታደርጊው ነገር ሁሉ ምግቡ ሁሉ ይጣፍጣል። አሁን ላይ ብትበይው ራሱ የዛን ዘመን ያህል አይማርከኝም እና በጣም ትዝ የሚለኝ ነገር ሌሊት ተነስቶ ምን በለው ዶሮ መቼም የልጅነቱ እስካሁን ሊመጣልኝ አልቻለም። ማዲንጎ፣ እንግዲህ የሙዚቃ ስራህን በጣም ልጅ ሆነ የጀመርከው እና በ82 ዓ.ም አካባቢ ይመስለኛል እንግዲህ ከቀደሙት ቃለ ምልልሶች ለመረዳት እንደቻልኩት እና በዛን ጊዜ ወታደር ቤት ውስጥ ነው የሙዚቃ ስራህን የጀመርከው። ወታደር ቤትስ ከፋሲካ በዓል ጋር የተያያዘ ትዝታዎች አሉ? በዛን ጊዜ እንግዲህ እንደምታውቅ ያው ቤተሰብ ጋር ስላልሆንኩኝ በብዛት አላስታውሰውም። ማለትም ያው የወታደር ህይወት ዛሬ ብላ ነገ ትሞታለህ ነው፣ ሁልጊዜ ከሀገር ጋር የተገናኘ ነው፣ ሁልጊዜ ሬዲ ከመሆን ጋር የተገናኘ ነው እና አመት በዓሉን ብዙ ጊዜ አላስታውሰውም። ወታደር ቤት በነበርኩበት ጊዜ የአመት በዓሉ ስሜት ብዙም አልነበረም። ለምን ያለሽበት ቦታም አይመችም እና በሱ ጊዜ የነበረውን ብዙም አላስታውሰውም። ከዛ በኋላ ያለውን ነገሮች እና ከዛ በፊት የነበሩትን ነው ቅድም የነገርኩሽ። ይሄ ፕሮግራም እንጀመሪያ ላይ በመግቢያ እንዳስተዋወቅኩት የሙዚቃ ቃና ፕሮግራማችንን ነው እና አድማጮቻችን ሙዚቃን ነው ብዙ ጊዜ ከኛ የሚጠብቁት። እንደዚህ በዓል ሲሆን እየጠበቅን ካልሆነ እንግዶችንም ይዘን አንመጣም እና አንድ ሙዚቃ በአንተ ምርጫ የበዓል ሙዚቃ ለአድማጮቻችን ጋብዘናቸው እኔ እናንተ ተመልሰን እንምጣ። እሺ፣ እንግዲህ መቼም ያው
ለስጋዋ ደላ እንዳትይ የህቴን የትግስታፍ ወርቅን አውዳመት እንጋብዛለሁ። ከዚህ በላይ ለስጋ ማድላት አይታየኝም እና የመጀመሪያ አመት ባልም ዘፈን ስላላት ያው የህቴም ስለሆነች መቼም ብዙ ሰው ማይቀየመኝ ጥሩም ስራ ስለሆነ እሱን ጋብዥልኝ ባለ